የ16 ዓመት ታዳጊ ላይ ያስገድዶ መድፈር ወንጀል የፈጸመው ተከሳሽ በእስራት ተቀጣ። ለዝርዝሩ ሳጅን ፈለጉ ሻሻግሬ። ተከሳሹ ወንጀሉን የፈጸመው በጉለሌ ክፍለ ከተማ ወረዳ 1 ልዩ ቦታው ቀይበር ተብሎ ከመጠራው አካባቢ ነው። የጉለሌ ክፍለ ከተማ ፖሊስ መምሪያ የሴቶችና ህጻናት የወንጀል ምርመራ ማስተባበሪ ኃላፊ ምክትል ኢንስፔክተር ዘመናዊ አዳን እንደገለጹት የግል ተበዳይና ተከሳሽ ባንድ አካባቢ የሚኖሩና ትውውቅ ያላቸው ሲሆን የተለያዩ የአልኮል መጠጦችን ሲያጠጣት ቆይቶ መንገድ ላይ ያስገድዶ መድፈር ወንጀል ሊፈጽምባት ችሏል። ተከሳሽ ባለትዳር ነው፣ ልጆችም ያሉት ነው። ነገር ግን ከስራ ወደ ቤታቸው ሲመለሱ መንገድ ላይ ይገናኙና እንዝናና በመባባል ሁለቱም ከሌሎች ጓደኞቻቸው ጋር ይሆኑና ወደ መጠጥ ቤት ይገባሉ። እዛ ሲዝናኑ ቆይተው ከምሽቱ 4 ሰዓት አካባቢ ላይ ወደ ቤታቸው ለመሄድ ሲወጡ መንገድ ላይ ተከሳሽ የግል ተበዳይን አንገቷን አንቆ ይዞ መሬት ላይ ጥሏት አስገድዶ ደፍሯት ከይዞ ወደኛ መጣ። ያው በማስረጃ አጣርተን ምርመራውን ለአቃቤ ሕግ አቅርበን ክስ አስመስርተን ፍርድ ቤት አቅርበናል። ተከሳሹ የፌዴራል የመጀመሪያ ደረጃ ፍርድ ቤት የአራዳ ምድብ ወንጀል ችሎትም ተከሳሽን በስድስት ዓመት ጽኑ እስራት እንዲቀጣ የወሰነበት መሆኑን ምክትል ኢንስፔክተር ዘመናዊ ገልጸዋል። በህፃናትም ሆነ በታዳጊዎች ላይ የሚፈጸመውን ጥቃት መከላከል የሁሉም ድርሻ ነው። በተለይም ወላጆች የልጆቻቸውን እንቅስቃሴ መከታተልና መቆጣጠር ይኖርባቸዋል ሲሉ ኃላፊዋ መልእክታቸውን አስተላልፈዋል። ልጆቻችን ላይ ጥብቅ ክትትል ብናደርግ ከመሸ በኋላ ወደ የት ሄዱ የሚለውን ነገር እኛ ብንከታተላቸው። አሁን መጠጥ ቤት በ16 ዓመት መግባትም ክልክል ነው ይታወቃል። ያው በህግም የተቀመጠ ነገር አለ። ህጻናቶች 18 ዓመት ያልሞላቸው ልጆች መጠጥ ቤት መግባት የተከለከለ ነው። መጠጥም እንዲጠጡ አይመከርም። ስለዚህ ቤተሰብ ልጆቻችን ከመሸ በኋላ የት ነው የሚውሉት የት ነው የሚሄዱት የሚለውን ነገር ብንቆጣጠር ከመሸ በኋላ ባይወጡ እንዳይወጡ ጥብቅ ቁጥጥር ቢደረግ የተሻለ ይሆናል። ከጥቃትም እንከላከልላቸዋለን የሚል መልእክት አለኝ።